አስጨናቂው የኢትዮጵያና ሱዳን የጦር ፍጥጫ የታላቁ አርቲስት ሞትና ሽኝት አያያዙን አይተጨብጦን ቀማውን በእናት ሀገር ኢትዮጵያችን ላይ የተረተች የምትመስለው ሱዳን በሀገር ባንዳ መከዳታችን ሲያንገበግበን ጊዜና ሳንወድ ተገደን ወደ ጦርነት ስንገባላት ሰርግና ምላሽ ሆኖላት 600 ሄክታር የሚሸፍነውን የኛኑ አልፋ ሸጋ መሬት በወታደሮቿ ካስወረረች ሰነበተች። ለወትሮ መሬቱ በኢትዮጵያ ቁጥጥር እኛም ርስታችን እነሱም መሬታቹ ብለን ተማምነን ብዙ ዘመናትን ከዘለቀን በኋላ ድንገት ካ ዲውዋት እንቅርት ሆኖ ጉሮሯችን ላይ ሲወጣ በታይ እሷ ደግሞ ጆሮ ደግፎኝ ካልመጣው ስትል ሰምብታለች። ከሁለት ሳምንታት በፊት የሱዳንና የግብጽ የጦር ሄሊኮፕተሮች በሱዳን ሰማይ ላይ ከፍ ዝቅ ሄደት መለስ ይያሉ ጦርነት ሲለማመዱ እንደነበር አይዘነጋም። ሴቴላከው ሞት አይፈራም እንዲሉ ለወትሮ ከኢትዮጵያ ጎን የነበረችው ሱዳን አሁን የነገሮችን አካሄድ አይታ ጣቷንም ጦሯንም ወደ ኢትዮጵያ የቀሰረች ትመስላለች። ሱዳን ኢትዮጵያ በቀጣይ ክረምት ልትከውን ያቀደችውን የ13.5 ቢሊዮን ኪዩቢክ ሜትር የውሃ ሙሌት ለማደናቀፍ መቀነቷን ስታጠብቅ ሰንብታለች። ሱዳን ኢትዮጵያ ሁለተኛ ዙር የምታደርገው የአባይ ግድብ ሙሌት አስገዳጅ ስምምነት ሳይፈጸም መሆን የለበትም ስትል የሰነበተች ሲሆን ኢትዮጵያ ህጋዊና አስገዳጅ ስምምነት እስክትገባ ድረስ የአባይን ግድብ ለሁለተኛ ጊዜ ለመሙላት እንደማትችልና እንደማትቀበል መግለጿ አይዘነጋም። ምንም እንኳን የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ባለፈው እሁድ በኢትዮጵያ ጉብኝት ባደረጉበት ወቅት ከኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ጋር በበርካታ ጉዳዮች ጋር ተነጋግረው በመስማማት እንደተለያዩ ቢገለጽም ለሁለት ቀን ታቅዶ የነበረው ጉብኝት በግማሽ ቀን መጠናቀቁ ግን አንዳች ጥያቄን ሳያጭር አላለፈም። ጸብ ያለሽ በዳቦ ያለች የምትመስለው ሱዳን ከቀናት በፊት መሬታችንን በወታደሮቿ ብትወርም ትዕግስተኛው የኢትዮጵያ መንግስት ግን ነገሩን በንግግር ሊፈታው እየሞከረ ባለበት ሁኔታ እነሆ አሁን ደግሞ የኢትዮጵያ ሚሊሻዎች ወደ ሱዳን ግዛት ገብተው ጥቃት እንደፈጸሙ የሱዳን ጦር እየገለጸ ይገኛል። ነገሩ ከእውነት የራቀና ላምባል ዋለበት ኩበት ለቀማ ቢመስልም የሱዳን ጦር ግን የውሸት ለቅሶውን እያሰማ ይገኛል። የሱዳን ጦር ባወጣው መግለጫ የሀገሪቱ ታጣቂ ኃይሎች የኢትዮጵያን ወቅታዊ ሁኔታና በሱዳን ላይ የሚያስከትለውን መዘዝ በመከታተል ላይ እንደሚገኙ ገልጿል። እነዚህም ስደተኞች ወደ ሱዳን ግዛቶች መግባትና በሁለቱም ሀገራት መካከል ባለው ድንበር ላይ ያለው አለመረጋጋት መሆናቸውን ጠቁመዋል። በዚህ የሀገሪቱ ታጣቂ ኃይል በርካታ እርምጃዎችን መውሰዱን ያነሳው መግለጫው በተለይም ኢትዮጵያውያን ስደተኞችን ወደ ሱዳን እንዲገቡ መፍቀድና ግብረሰናይ ድርጅቶች ድጋፍ እንዲያደርጉላቸው መተባበር ዋነኞቹ ስለመሆናቸው ጠቅሷል። በተጨማሪም ጦሩ በኢትዮጵያ በነበረው ውጊያ የፌዴራል መንግስትም ይሁን የትግራይ ተዋጊዎች የሱዳንን መሬት እንዳይጠቀሙ ሲጠብቅ መቆየቱንም ገልጿል። ባሳለፍነው ማክሰኞ ምሽት ላይ የኢትዮጵያ ሚሊሻዎች ወደ ሱዳን ግዛት ገብተው ጥቃት እንደፈጸሙ የሱዳን ጦር የገለጸ ሲሆን ሚሊሻዎች ቹ ጃባል አቡጥዩር በተባለ አካባቢ አደብተው እንደፈጸሙት በተገለጸው ጥቃት የሰዎች ህይወት መጥፋቱንና በንብረትም ላይ ጉዳት መድረሱን መግለጫው ያትታል። የቆሰሉ ሰዎችም መኖራቸው ቢጠቀስም ምን ያክል ሰዎች እንደተገደሉና እንደተጎዱ ግን አልተገለጸም። ጥቃቱ በተፈጸመበት ወቅት በአካባቢው የነበሩ የሱዳን ታጣቂዎችና ነዋሪዎች ለመከላከል ጥረት ማድረጋቸውን በመግለጽ ጦሩ ሀገሪቱን ከጥቃትና ከወረራ ለመከላከል የገባውን ቃል እንደሚፈጽም አስታውቋል። ከሰሞኑ በኢትዮጵያና ሱዳን ድንበር አካባቢ አለመረጋጋት ስለመኖሩ ጭምጭምታዎች ቢሰሙም ሁለቱም ሀገራት በይፋ ችግሮች ስለመኖራቸው ሳይገልጹ ቆይተዋል። በሱዳን በኩል በሀገሪቱ ጦር ምሽት ላይ ስለቀረበው ወቀሳ በኢትዮጵያ በኩል ወዲያው የተሰጠ ምላሽ የለም። የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ባለፈው እሁድ በኢትዮጵያ ጉብኝት ባደረጉበት ወቅት ከኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ጋር ከተነጋገሩባቸው ጉዳዮች አንዱ የድንበር ጉዳይ ነው። በሌላ መረጃ የአንጋፋው የጥበብ ሰውና መምህር ረዳት ፕሮፌሰር ተስፋዬ ገሰሰ የክብር ሽኝት ስነ ስርዓት በዛሬው ዕለት ከአራት ሰዓት ጀምሮ በብሔራዊ ቲያትር የተካሄደ ሲሆን ከቀኑ 8 ሰዓት ተኩል በቅድስት ሥላሴ ካቴድራል የቀብር ስነ ስርዓታቸው ይፈጸማል። የጥበብ መምጫዋ ብዙ ነውና በቀዳማዊ ኃይለ ሥላሴ በኩል የተጠሩት ጋሽ ተስፋዬ እጅግ ድንቅ ከሚባሉ ጥበብ ባለሙያዎች አንዱ ናቸው። በቃ ጥበብ አበባ እንዳየ ንብ ሰፍሮባቸዋል፣ እንደ ታቦት ነግሶባቸዋል። ጠርታቸዋለች፣ አቤት ብለዋል። መርታቸዋለች፣ ተከትለዋል። ጠቢቡ አርቲስት የበሉበትን ወጭት ሰባሪ አይደሉምና እሳቸውም ብዙዎችን ጥበበኞች አድርገው ጠርተዋል። ለብዙዎች ስምና ዝና ጥበብና እውቀትን እንደ ሰይፍ አስታጥቀዋል። እነ ሶቅራጠስ ሄምሎክ የጠጡላትን፣ እነ አፍላጦን፣ አሪስጣጣሊስ፣ ቅዱስ አውግስቲን፣ ቶማስ ሆብስ፣ ጆን ሎክ፣ ኢድመንድ በርክ፣
እነ ፍሬድሪሽ ኒቼ፣ ኒኮሎ ማኪያቬሊ፣ ዲዮጋን ባርነት የገቡላትን ጥበብን እንደ ቀበቶ ታጥቀው እንደ ዘውድ ደፍተው እንደ በትር ተመርኩዘው እንደ ሻማ ለኩሰው ለበርካታ ዓመታት በተለያዩ የሀገራችን እውቅ መድረኮች መልአክ ሆነው ሰይጣን ሆነው ሕፃን ሆነው አዋቂ ሆነው እርጉም ሆነው ቅዱስ ሆነው በየመድረኩ ደምቀዋል። ጭምት ሆነው በዝምታ ተሰንገዋል። ግስላ ሆነው በግልፍት ተውረግርገዋል። የተውኔት ነፍሱ፣ የድራማ ጌጡ፣ የፊልም እስትንፋሱ ተባባሪ ፕሮፌሰር ተስፋዬ ገሰሰ አሁን ደግሞ ወደ ታች ያመጣቸው የላይኛው ጥበበኛ ፈለጋቸው፣ ጠራቸው። እሱንም እሺ ያሉትና ሄዱለት። ጋሽ ተስፋዬ ገሰሰ ሐረርጌ ጉሩ ጉቱ ወረዳ ደደር ከሚባል ከተማ አቅራቢያ መስከረም 17 1929 ዓመተ ምህረት ተወለዱ። የመጀመሪያ ዲግሪያቸውንም ከአዲስ አበባ ዩኒቨርሲቲ በ1951 ዓመተ ምህረት አግኝተዋል። የሁለተኛ ዲግሪያቸውን ወደ አሜሪካ በመሄድ በቲያትር ጥበባት ተምረዋል። በውጪ ተምረው ከመጡ በኋላ በቀድሞው ቀዳማዊ ኃይለ ሥላሴ የአሁኑ ብሔራዊ ቲያትር የመድረክ አስተባባሪ ወይም ስቴጅ ማናጀር ሆነው አገልግለዋል። ከ1973 እስከ 1975 ዓመተ ምህረት የኢትዮጵያ ብሔራዊ ቲያትር ዋና ሥራ አስኪያጅ ሆነው ኃላፊነታቸውን ተወጥተዋል። የጋሽ ጸጋዬ ገብረ መድህን የእሾህ አክሊል ቲያትርን በአዘጋጅነትና በመሪ ተዋናይነት ሰርተዋል። ከዚህም በተጨማሪ በርከት ያሉ ሥራዎች ላይ በተዋናይነት በደራሲነትና አዘጋጅነት ተሳትፈዋል። ለአብነትም ኢዮብ፣ ሐምሌት፣ ጴጥሮስ ያቺን ሰዓት፣ የእሾህ አክሊል፣ ዑመር ሃያ፣ ፍርዱን ለእናንተ፣ የገና ገበያ፣ የሺ፣ ቴዎድሮስ፣ አሉላ አባነጋ፣ አጎቴ ቫንያ፣ ሮሚዮና ጁልየት፣ ባለካባና ባለዳባ፣ ጠልፎ በኪሴ፣ ላቀችና ማሰሮ፣ አባትና ልጆቹ፣ እናት አድሶ ጥቂቶቹ ናቸው። ባለትዳርና የአምስት ልጆች አባት ሲሆኑ የልጆቻቸውን ልጆች ያዩ አንጋፋ ባለሙያ ናቸው። በኒውዮርክ ኖርዝ ዌስተርን ዩኒቨርሲቲ የቲያትር ጥበብ ተምረው በቲያትር ዘርፍ ደማቅ አሻራቸውን አሳርፈዋል። ጋሽ ተስፋዬ ሕግ መማር ምርጫቸው የነበረ ቢሆንም ለሕግ በቂ ተማሪዎች በመመረጣቸው በንጉሱ ምርጫ ቲያትር እንዲማሩ ተደርገዋል። የንጉሱ ምርጫ ትክክል በመሆኑም ጋሽ ተስፋዬ እንዲህ ሲሉ ይናገራሉ። ጃንሆይ በእኔ ሕይወት ላይ ትልቅ የሕይወት ለውጥ ነው ያመጡት፣ ምክንያቱም የምወደው ሙያ ነው። ጋሽ ተስፋዬ ሁለገብ ናቸው፤ አዘጋጅ፣ ጸሐፊ ተውኔት፣ ተዋናይ። ይህ ብቻም አይደለም፤ ከስምንት ያላነሱ ወጥና ትርጉም ሥራዎችን በመጻፍ አበርክተውልናል። በኢትዮጵያ ብሔራዊ ቲያትር፣ በሀገር ፍቅር ቲያትርና በባህል ማዕከል በሥራ አስኪያጅነት ሰርተዋል። በአዲስ አበባ ዩኒቨርሲቲም በቲያትር ጥበባት ከ30 ዓመት በላይ በማስተማር በርካታ ሙያተኞችን አፍርተውልናል። የቲያትር ምሁር፣ ደራሲና ተርጓሚ ተባባሪ ፕሮፌሰር ተስፋዬ ገሰሰ የመድረክ ፈርጥ፣ የተውኔት ጸሐፊና አዘጋጅ እንዲሁም ምሁር ነበሩ። በአገር ፍቅርና በብሔራዊ ቲያትር እንዲሁም በአዲስ አበባ ዩኒቨርሲቲ ባህል ማዕከል ቤተ ኪነ ጥበባት ወቲያትር በሠራተኝነትና በኃላፊነት ሰርተዋል። ለረጅም ዓመታትም በመምህርነት ሙያ አገልግለዋል። በጥበቡ ዓለም ከ60 ዓመታት በላይ ያገለገሉ ሲሆን በእነዚህ ዓመታትም ከ100 በላይ የጥበብ ሥራዎችን ለሕዝብ አቅርበዋል። ጋሽ ተስፋዬ ከተውኔት ጸሐፊነት፣ አዘጋጅነትና ተዋናይነት ባሻገር በጋዜጠኝነት ሙያም በኢትዮጵያ ሬዲዮ በኪነ ጥበባት ጉዞና በኢትዮጵያ ቴሌቪዥን ኅብረት ትርኢት የተሰኙ ፕሮግራሞች ላይ ሰርተዋል። ሕልምና እውነት የተሰኘ የሬዲዮ ድራማ ድርሰታቸው በ1988 ዓመተ ምህረት በኢትዮጵያ ሬዲዮ ቀርቧል። አባትና ልጆቹ የተሰኘ ድርሰት ባለቤት ነበሩ። የአዲስ አበባ ዩኒቨርሲቲ ባህል ማዕከል ወይም ቤተ ኪነ ጥበባት ወቲያትር በሚመሰረትበት ወቅት ከፍተኛ አስተዋጽኦ አበርክተዋል። ጋሽ ተስፋዬ ገሰሰ የመድረክ ተውኔት ነፍሱ ተዋናይ ነው የሚል እምነትም አላቸው። በኪነ ጥበቡ ውስጥ ላበረከቱት አስተዋጽኦም ልዩ ልዩ ሽልማቶችን አግኝተዋል። በአዲስ አበባ ዩኒቨርሲቲ የሚገኘው ባህል ማዕከልም በስማቸው ተሰይሞላቸዋል። ከ10 በላይ መጽሐፍትን ለአንባቢ አድርሰዋል። እነሱም ዕቃው ተውኔት 1961 ዓመተ ምህረት፣ መተከዣ ግጥምና አጭር ልቦለድ 1967 ዓመተ ምህረት፣ መልክአ ዑመር አዝማጅ ትርጉም በ1986 ዓመተ ምህረት፣ የወጣቱ ቨርተር ሰቀቀኖች ትርጉም ሥራ 1997 ዓመተ ምህረት፣ የዑመር ሃያም ታሪካዊ ልቦለድ አዝማጅ ትርጉም በ1999 ዓመተ ምህረት፣ ጥንወት ልቦለድ 2000 ዓመተ ምህረት፣ ጎህ ሲቀድ የግጥም መድብል 2001 ዓመተ ምህረት፣
ሽልማቱ ልቦለድ 2002 ዓመተ ምህረት የሉንታና ፍቅር ልቦለድ 2002 ዓመተ ምህረት ረጅም ጉዞ ወደ ነጻነት ትርጉም ሥራ 2009 ዓመተ ምህረት የመጨረሻ መጀመርታ ልቦለድ 2010 ዓመተ ምህረት አሰብና ክብር አዝማጅ ትርጉም 2011 ዓመተ ምህረት መደበሪያ ልቦለድ 2013 ዓመተ ምህረት ይህ መጽሐፍ የ84ኛ ዓመታቸውን ባከበሩበት ወቅት ላምባቢያን ያበቁት ነው። ባንጋፋው የቲያትር ባለሙያና መምህር ተባባሪ ፕሮፌሰር ተስፋዬ ገሰሰ ተዘጋጅቶ ዘውትር ቅዳሜና ረቡዕ በናሁ ቴሌቪዥን የሚቀርብ ስነስኬት የተሰኘ ፕሮግራም ነበራቸው። የቲያትር ምሁር ደራሲና ተርጓሚ ተባባሪ ፕሮፌሰር ተስፋዬ ገሰሰ ለኢትዮጵያ ኪነ ጥበብ ትምህርት ሚዲያ እድገት ዘርፈ ብዙ አስተዋጽኦ ያበረከቱ የሀገራችን ታላቅ ባለውለታ አንጋፋና ታዋቂ ባለሙያ ነበሩ። በመጨረሻም እንደ ምንጭ ውሃ ጥርት ያሉ እንደ እንቁ የሚያበሩትን አይኖቻቸው ቀደኗቸው። ለጥበብ የደከመ የተጎሳቆለ ገላቸውን አሳረፉ። ትንፋሻቸውን ቆረጡ። ከሰው ተለዩ። ወደ ላይ ወደ ሰማያት ወደ ቀላያት ወደ ሁላችንም የጋራ ቤት እኛን ቀድመው የቀደሙትን ተከትለው ሄዱ። በሁለት ዓለም የሚኖሩ ታላቁ የጥበብ ሰው እዚህ በሥራቸው እዛ በነፍሳቸው ሊኖሩ ሄዱ። ነፍሳቸውን በአጸደ ገነት ያኑርልን። ለቤተሰቦቻቸውና ለአድናቂዎቻቸው መጽናናትን ይስጥልን። መሰናዷችንን አበቃን። ሰላም ለሀገራችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን። ቸር ቆዩን።